ሌላው ትልቁ ማስጠንቀቂያ ደግሞ ልጇ ግን አሁንም አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። በመጀመሪያ ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ተጋብዛችኋል። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ በፋፊ ኪያና በባለቤቷ በልጇ ላይ የደረሰውን ሁላችንም ሰምተናል፣ እናውቃለን፣ በጣም አዝነናል። እናም ዛሬ ደስ የሚል ነገር አለው። ያው ብዙ የሚቀር ነገር ቢኖርም ግን ደግሞ ደስ የሚል ነገር ሰምተናል። እሱም ፋፊ ከሆስፒታል ወጥታለች። ልጇ ያለችበት ሁኔታ ግን ያው እንግዲህ ከመሲ እንትንላችኋለሁ ማለት ነው፣ ከመሲ ትሰሙታላችሁ። ምክንያቱም እሷ ነች እየሄደች ሁሉ ነገር ቼክ እያደረገች ያለችው ማለት ነው። ሰላም ጤና ይስጥልኝ፣ እንዴት አመሻችሁ? ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። በጣም ብዙዎቻችሁ ፋፊ እንዴት ናት፣ ምን ደረሰች እያላችሁ እየጻፋችሁልኝ ነው እና እግዚአብሔር ይመስገን ፋፊ ዛሬ ወጥታለች ተብሏል። እንግዲህ ሂደቱን አብረን እናያለን። ልጇ ግን አሁንም ጭምር ትንሽ ሕክምና ሳያስፈልጋት አይቀርም። ግን እሷ በጥሩ ሁኔታ ላይ ስለምትገኝ እንትኑ ሆስፒታሉ በራሱ ፍቃድ ለቋታል ማለት ነው። እግዚአብሔር ይመስገን እሷ ተሽሏት ልጇን እንድትንከባከብ ለቀዋታል። ምክንያቱም ያው ልጇ ትንሽ ጉዳት ደርሶባታል ማለት ነው። እሱን እንግዲህ አብረን እናያለን። ወደ ሀገሯ የምትሄድም ከሆነ በሰላም ወደ ሀገሯ እንሸኛታለን። እንዲሁም ደግሞ ልጇ ህክምና የሚያስፈልጋት ከሆነ አብረን እናያለን ማለት ነው። ለሁሉም ፋፊ ሰላም ናት ለምትጠይቁ ሰዎች ዱዓ አድርጉላት። አሁን ውድ ቤተሰቦቼ እንደሰማችሁት ነው፣ ደስ የሚል ነገር አለው። ይሄ ትልቅ ነገር ነው። በአንድ ጊዜ ወደ ድሮ ተመለስ አይባልም። ቀስ በቀስ እንሻላ ሰብስክራይብ በማድረግ የደወል ምልክቷን በመጫን እንድትሆኑ ተጋብዛችኋል። እንደምናያቸው ባለሙሉ ተስፋ ነኝ። እንግዲህ በእውነት ለመናገር ብዙዎቻችን በጣም ጉዳት የደረሰውን ሁላችንም፣ ምክንያቱም ለእኛ እናውቃለን፣ በስደት ላይ እናም ዛሬ ደስ የሚል ነገር እንዲህ አይነት ነገር ብዙ የሚቀር ነገር አሳዛኝ ቢኖርም፣ ምክንያቱም ነገ ግን ደግሞ ደስ የሚል ነገር ሰምተናል። ቆመን ስንሄድ ነገ ምን እንደሚፈጠር ልጇ ያለችበት አዝነናል። ፋፊዬ እንኳን ለዚህ አበቃሽ። ኢንሻአላህ ቀስ በቀስ እንትንላችኋለሁ ማለት ነው። ሁሉም ነገር ይመለሳል። ከመሲ ትሰሙታላችሁ። ምክንያቱም እሷ ነች እየሄደች ሁሉ ነገር ቼክ እያደረገች ያለችው ማለት ነው። ሳልነግራችሁ የማላልፈው ማስጠንቀቂያ ብዙዎቻችን እንግዲህ ፋፊን ሄደን የማየት ጉጉትም ፍላጎትም አለን፣ ቢመቻችልን ማለት ነው። እኔም እረፍቴን ጠብቄ ሄጄ አያታለሁ የሚል ተስፋ ነበረኝ። ነገር ግን መሲ እንደተናገረችው በብዛት መኖሪያ ፈቃድ የሌላችሁ ሰዎች እዛ ባትሄዱ ይመረጣል ስትል አስጠንቅቃለች። ምክንያቱም ጉዳዩን ለመከታተል ፖሊሶች ከዛ ቦታ ላይ እንደማይጠፉና እንደሚመላለሱ ስራቸውም ስለሆነ በዛ አጋጣሚ ሊፈጠር የሚችል ችግር ስለሚኖር ማየት ብንፈልግም ነገር ግን ከዚህ አንጻር መቆጠብ እንዳለብን ተናግራለች ማለት ነው። እህታችን መሲ በነገራችን ላይ እየሄደች መረጃዎችን ስለምትሰጠን ስለ ፋፊ ስለምታሳውቀን የእውነት አለማመስገን አይቻልም። ፈጣሪ ይስጣ ትላለሁኝ። ችግር በስቶ እንኳን ቢጨንቀኝ አላለሁ፣ መላውም ከቶ ቢጠፋኝ አላለሁ፣ ሳጣም ይዘው መጨበተው አላለሁ፣ ጥሪዬ ሁሌም ላንተው ነው አላለሁ፣ ባዶነቴ የሚሞለ አረማን ካንተ ሌለ ከንሲትልኝ ስልወዷለ መሪየነ ለኔ መለ መሪየነ ለኔ መለ አላህ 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 አላህ